አላማ ነው የነበረው። አንድ ዝቅ ብሎ በሮ እነሱ ታርጌት የሚሉትን ነገር ለማግኘት ይችል እንደሆነ ያግዟል። ሁለተኛ እኛ ሙቀት ተከትለው የሚመቱ ሚሳይሎች ነው ያሉን፣ ሂት ሲኪንግ ሚሳይሎች። ስተኩስ ሙቀት ስለምትስብ ሙቀት ተከትላ ስለምትሄድ ሚሳይሏ የግድ ተዋጊውን ጀታ ብቻ ላታገኝ ትችላለች። በፍጥነትም ስለሚሄድ ፊት ለፊቱ ያገኘችውን የሲቪል አውሮፕላን ነው የምትመጣው። ያኔ የኛ አየር መከላከል ሰዎች ይህንን አውቀው ጥንቃቄ ባያደርጉ ኖሮ 27 የዩኤን ሰራተኞችን የጫነ አውሮፕላን የምንመታበት እድል ነበር ማለት ነው። በሁለቱም ትኩረት ያዛባል። ሁለተኛ ደረጃ ደግሞ ያው የትግራይ ኃይሎች ይሄን አደረጉ የሚል የበሬ ወለደ ውሸት ለማቅረብ ይጠቅማል። እነዚህ ሰዎች አውሮፕላን ድብደባ ትግራይ ውስጥ የሚያደርጉበት ምክንያት ምንድን ነው ስትል፣ ዩኒቨርሲቲ ግቢ መጥተዋል፣ ሲቪሊያንስ የሚኖርባቸው አካባቢዎች መጥተዋል፣ የልማት ተቋም ራሳቸው ያቃጠሉት ራሳቸው ያወደሙት ሙሉ በሙሉ ያወደሙት የአልሜዳን ጨርቃጨርቅ ፋብሪካ አውድመዋል። እሱም ምንም ወታደራዊ ጠቀሜታ እንደሌለው ግልጽ ነው። ግን አንድ ነገር መገመት ይቻላል በእርግጠኝነት ማለት ነው። የበቀል ስሜት ገፋፍቶን መድፎቻችን ኮምቦልቻ ጨርቃጨርቅ ፋብሪካ ላይ፣ ኮምቦልቻ የሆነ የልማት ተቋም ላይ እንድናዘንብ ይፈልጋል አብይ አህመድ።